ሰላም ጤና ይስጥልኝ ተመልካቾቼ እንኳን በሰላም ቆያችሁ በዛሬ ቪዲዮዬ በጣም ርካሽ ግን ደግሞ በጣም ጣፋጭ የሆነ የበሬ የስጋ ክፍል የትኛው ነው የሚለውንና እንዴት አድርገን ደግሞ ብንሰራው የበለጠ ቆንጆ ይሆናል የሚለውን ይዤላችሁ ነው የመጣሁት ተወዱታላችሁ ብዬ ተስፋ አደርጋለሁ ይሄን ቪዲዮ እስከመጨረሻ ተከታተሉኝ ለቻናሌ አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ ቤተሰቡን ይቀላቀሉ አሁን ወደ አሰራሩ እንገባለን እሺ ስጋው የበሬ የጎድን ነው የጎድኑ ስጋ አጥንት አለው ግን እንደ ሀገር ቤት ስጋ የሌለው ዝም ብሎ አጥንት ብቻ አይደለም በጣም ብዙ ስጋ አለው ላይና ይሄንን በብዙ አይነት መንገድ መስራት እንችላለን ያው በእንግሊዘኛ ለማታውቁት ሰዎች ስጋ ቤት ሄዳችሁ ስትጠይቁ ሾርት ሪብስ ብላችሁ መጠየቅ ትችላላችሁ እና እዛው በጣም አስቸጋሪ ስለሆነ ለመቆረጥ ቤት ውስጥ እዛው በደንብ አስቆርጣችሁ ታመጡትና እንደዚህ በአጥንት ክፍል ፋዩ እንደዚህ ተቆርጡታላችሁ አሁን ዛሬ አሮስቶ ነው ማሳያችሁ እንደዚህ ስታዩት ብዙ ጮማ ያለው ይመስላል ግን ስናበስለው አሮስቶ ስንሰራው በተለይ ይቀልጥና ይጣፋል ጮማውና ጣም ነው እንጂ የሚሰጠው ብዙም አሳሳቢ አይደለም ከዛ የቀለጠውን ጮማ አጥለነን መድፋት እንችላለን መጨረሻ ላይ ሌላ ደግሞ በዚህ በሬ ጎድን ቅቅል ብንሰራ በኢትዮጵያ የኢትዮጵያ ቅቅል ማለት ነው በጣም ጣፋጭ ነው ብዙ ጊዜ በበግ ነው የምንሰራው ግን ይሄንን ሞክሩት በጣም ትወዱታላችሁ ከበግ በላይ ለመብሰልም ደግሞ ከ40 ደቂቃ እስከ 1 ሰዓት በቂው ነው ቅቅል የምንሰራ ከሆነ ማለት ነው ግን እኔ ዛሬ ስሎው ኩክ አድርጌ ነው ማሳያችሁ አሮስቶውን እሺ መጀመሪያ አሮስቶ የምንሰራበትን ምንቀምምበትን ሶስ አዘጋጃጀት አሳያችኋለሁ ኦል ስፓይስ አንድ የሻይ ማንኪያ አረጋለሁ ግማሽ የቡና ማንኪያ ደግሞ የሚያቃጥለውን ቺሊ ፔፐር አንድ ሻይ ማንኪያ ፓፕሪካ አንድ ሻይ ማንኪያ ቁንዶ በርበሬ አንድ ሻይ ማንኪያ የተፈጨ ነጭ ሽንኩርት አንድ ሾርባ ማንኪያ የባርበኪው ሲዝኒንግ ራሱ ሬዲ ሆኖ የሚሸጣል ጫው እናረጋለን ሁለት የሾርባ ማንኪያ ሶይ ሶስ ከፈለግን ይሄንንም መጨመር እንችላለን ዊስተር ሶስ 4 የሾርባ ማንኪያ ይሄንንም እንደ ፍላጎታችን ብዙ መጨመርም እንችላለን ሁለት የሾርባ ማንኪያ የሚሆን ሬድ ዋይን ቪኒገር ሁለት የሾርባ ማንኪያ የወይራ ዘይት ከሌለን የቬጂታብሉን መጠቀም እንችላለን እዚህ ጋር እና ትንሽ ሬድ ዋይን ካለን ለማብሰያ የምንጠቀምበት ውዱንም ሳይሆን በጣም ርካሹም ሊሆን ይችላል አድርገን ሁሉንም በደንብ እንደዚህ እናዋህደዋለን ከዛ እንደዚህ ካማሰልነው በኋላ ኦቨን ውስጥ የሚገባ ሳህን ላይ አድርገን ስጋችንን በደንብ አድርገን አፍሰንበት እናዋህደዋለን ከላይም ከታችን በደንብ እንዲዳረስ እና ማንቸኩል ከሆነ እንደዚህ ማርኔት አድርገን ብናሳድረው ይመረጣል ፍሪጅ ውስጥ ማሳደር እንችላለን ለነገ ምናምን ለዊኬንድ ምንፈልገው ከሆነ እንደዛ አድርገን ብናሳድረው የበለጠ ይጣፍጣል እና እንደዛ ማድረግ እንችላለን ካልሆነ ደግሞ ወዲያው እንደዚህ ሰርተን ወዲያው ማብሰል እንችላለን ከዛ እንደዚህ በደንብ ካዳረስነው በኋላ የስጋ መጥበሻ ከላይ ትንሽ ጣልጣል እናረግበታለን ይሄንን ፈጭተን ከነጭ ሽንኩርት ጋር መጨመር እንችላለን ከዛ ኦቨናችንን 170 ዲግሪ ላይ አስምተን ለ3 ሰዓት ነው ስሎ ኩክ ነው በያቻለሁ ለ3 ሰዓት ነው የምናበስለው ግን በሲልቨር ፎይል ሸፍነን የመጀመሪያውን 2 ሰዓት ተኩል የቀረውን 30 ደቂቃ ከፍተነው ገልጠነው ብራውን እንዲሆንልን ማለት ነው እና በስለውና እንግዲህ ይሄንን ይመስላል ከ3 ሰዓት በኋላ በጣም ቆንጆ ነው በጣም ነው የሚበስለው እና አጥንቱ ራሱ ውልቅ ነው የሚለው ከስጋው ላይ እንደምታዩት በጣም ለስላሳ ነው ይሄንን ከፈለጋችሁት ነገር ጋር ከሩዝ ከድንች ጋር ከጎመን ከፈለጋችሁት ነገር ጋር ማቅረብ
እና እንግዲህ ይሄንን ቪዲዮ ወዳችሁታል ብዬ ተስፋ አደርጋለሁ ከወደዳችሁት ላይክ የሚለውን በተን ተጫኑ ለቻናሌ ደግሞ አዲስ የሆናችሁ ሰዎች ሰብስክራይብ ማድረግ አትርሱ እንዲሁም የደውሏን ምልክት በመጫንና ኦል የሚለውን መርጣችሁ ሌላ ጊዜ ቪዲዮ ስሰራ እንዲደርሳችሁ አድርጉ እስካሁን ስለተከታተላችሁኝ በጣም አመሰግናለሁ ከዚህ በፊት የሰራኋቸው ብዙ ቪዲዮዎች አሉ ቻናሌ ውስጥ ገብታችሁ ተመልከቱ በጣም አመሰግናለሁ አብራችሁኝ ስለቆያችሁኝ በሌላ ቪዲዮ እስከምንገናኝ መልካም ጊዜ